ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ዋላችሁ? እንዴት ሰነበታችሁ? እንግዲህ ዛሬ አርብ ነው። ምሳ ሰዓት ላይ ኬንያ ላይ አንድ ሰው በዚህ በአዲሱ በሽታ ተይዞ ነበረ እና ያንን መልእክት ለእናንተ ልናስተላልፍ በምንዘጋጅበት ሰዓት እንግዲህ ታከለ ኡማ የአዲስ አበባ ከንቲባ እንግዲህ አንድ ጥሩ ያልሆነ ዜና ይዘው መጥተዋል። ይህም ምንድን ነው? ኢትዮጵያ ውስጥ የሚኖር አዲስ አበባ ውስጥ የሚኖር አንድ ጃፓናዊ አዲሱ በሽታ ተገኝቶበታል እና ታከለ ኡማ በፌስቡክ ገጻቸው እንደዚህ የሚል መልእክት አስተላልፈዋል። ለአዲስ አበባ ነዋሪዎች፣ በተደረገው ምርመራ አንድ ጃፓናዊ ቫይረሱ ስለተገኘበት እንድንጠነቀቅ፣ ሁላችንም ከእጅ ንክኪዎች እና አላስፈላጊ ስብሰባዎች እንቆጠብ ለማለት እፈልጋለሁ ብለዋል። ስለዚህ እንደፈራ ነው እንግዲህ አዲስ አበባ ገብቷል፣ ኢትዮጵያ ውስጥ ገብቷል ማለት ነው። ቅድም አንድ ኬንያዊት እንደዚሁ ከአሜሪካ ነው የመጣችው። የ28 ዓመት ሴት ኬንያዊት ናት፣ ጥቁር ናት። እና እሷ እንደዚሁ ተይዛ ነበረ። የኬንያ መንግስት አስታውቆ ነበረ፣ ያው ከኬንያ ከገባ ኢትዮጵያ ይገባል የሚለው ነገር ውስጣችን ነበረ። በሚገርማችሁ ሁኔታ እንግዲህ ገብቷል። ሰሞኑን እንግዲህ በጣም ሲፈራ ነበረ። እንደሚታወቀው ዓለምን በጣም በሚገርም ሁኔታ እያሸበረ ያለ ነገር ነው። ስለዚህ ባካችሁ ከአሁኗ ሰዓት ጀምራችሁ ይህ መጨባበጥ እና የተለያዩ ነገሮች ከማድረግ ወደ ኋላ በሉ። ራሳችሁን ጠብቁ። በተቻላችሁ መጠን ከሰው ጋር እንጨባበጥ። እንደዚሁም እጃችንን ቶሎ ቶሎ በሳሙና ባገኘነው አጋጣሚ ሙልጭ አድርገን እንታጠብ። ስለዚህ ተጠንቀቁ ነው የምንለው። አዲስ አበባ ያላችሁ እንደዚሁም ክፍለ ሀገር ትልልቅ የሆኑ ስብሰባዎች ካሏችሁ፣ እንደዚሁም የተለያዩ ቦታዎች እንደዚህ አይነት ጉዳዮች ካሏችሁ እባካችሁ ለጊዜው ተቆጠቡ ነው የምንለው። ስለዚህ ዛሬ አርብ ሙሉ በሙሉ ኢትዮጵያ ውስጥ በሽታው ተገኝቷል ማለት ነው፣ የተረጋገጠ ነው ከታከለ ኡማ። ስለዚህ እባካችሁ ራሳችሁን ጠብቁ ነው የምንለው። በጣም አደገኛ ሁኔታ ላይ ስለሚወስደን ማለት ነው። እና ያውም በጣም ያስፈራው ደግሞ አኗኗራችንም ያው እንደምታውቁት በጣም እርስ በርስ ስለምንገናኝ ትንሽ ነገሩን በጣም አስቸጋሪ ነው የሚያደርገው። እና እባካችሁ ተጠንቀቁ፣ አንፍራ፣ ጥንቃቄ ብቻ ነው የሚያስፈልገው ማለት ነው። እንግዲህ ትላንትና ዲያቆን ዳንኤል ክብረት ለኢትዮጵያ ፕሬስ ኤጀንሲ ሹመት ቀርቦ ነበር እና በ126 ተቃውሞ በ146 ድጋፍ እና በ20 ድምፅ ታቅቦ ሰውየው እንደገና ከዛሬ አንድ ዓመት በፊት ነበር የተመረጠው እና ነገር ግን እንደገና የእሱን ጉዳይ እንትን ለማለት ተደርጎ ነበረ። ሌላው እንዴት አያችሁት የዳንኤል ክብረትን ጉዳይ? እንደው መነጋገሪያ ሆኗል። ለትላንትና ያው እንደምታዩት በጣም በተለይ በአክራሪ ብሔርተኞች ሲሰደብና ሲንቋሸሽ ነው የዋለው ዳንኤል ክብረት። የእሱ ሹመት ብቻ ተመርጦ እና በጣም ግራ ያጋባል። እኔ ዳንኤል ክብረትን ከዛሬ ስንት ዓመት ጀምሮ ሲጽፍ ማለት ነው ዌብሳይቱ ላይ እንዲሁም መጽሐፎቹን አንብቤ ያለው እና በጣም ስለገረመኝ ነው። እርግጥ ነው ሰውየው የራሱ የሆኑ የተለያዩ ጥፋቶች ሊኖሩት ይችላሉ። ነገር ግን እንደዚህ ተፈርቶ ሁሉን አዋቂ ሁሉን አድራጊ ተደርጎ ተቆጥሮ ለምን እንደዚህ እንደተጠለጠለ አልገባኝም። እናንተስ እስቲ እንዴት አያችሁት የዳንኤል ነገር? ብዙ ሰው እንግዲህ ብዙ ነገር እያለ ነው። ዋነኛው ነገር እየተባለ ያለው ሃይማኖቱ ኦርቶዶክስ ስለሆነ ነው። በአሁን ሰዓት በተለይ እነዚህ አክራሪ ብሔርተኞች የኦርቶዶክስ እምነት ተከታይ የሆነ ሰው ትልቅ ስልጣን እንዲይዝ አይፈለግም። ሃይማኖቱ ሌላ ሃይማኖት ቢሆን ኖሮ ከኦርቶዶክስ ውጭ የሁሉ ጩኸት አይመጣም ነበር ሲሉም ተደምጠዋል ማለት ነው በተለያዩ ሚዲያ። ለማንኛውም ትልቅ የሆነ እንትን ፈጥሮ ነበረ፣ ግራ የሚያጋባ ነበር። ዛሬም ድረስ እየተወያዩበት ነው። ጃዋር እንደውም አልፎ እስከ ማስፈራራት ደረጃ ደርሷል። ይሄ ነገር ትክክል አይደለም በማለት የራሱን እንትን በጣም በተደጋጋሚ ከ5-6 በላይ ነው ትላንትና እንኳን በፌስቡክ ስለ ዳንኤል የጻፈው እና ለምንድን ነው እንደዚህ የሚፈሩት ዳንኤልን?
ለምን ይመስላችኋል እናንተስ ዳንኤል የዚህን ያህል የሚወቀሰው? ልክ በጣም ብዙ ነገር አገሪቷን እንደው የሆነ ነገር ውስጥ እንደከተተ ተደርጎ የሚቆጠርበት ምክንያት ምን ይመስላችኋል? እውነት ይሄ ልጅ ሃይማኖቱ ነው ወይ ወይስ ሌላ ጉዳይ ነው? እስቲ ነው ያየበት በዳንኤል ዙሪያ እናመሰግናለን። ይህን ልንነግራችሁ ነው የመጣ ነው። በያላችሁበት መልካሙን ሁሉ እንመኛለን።